ጸጉርህ ጸጉርህ ትንሽ ገባ ያለ ዘሪውን የሚል ሰበ ሰማለ ጸጉሩ ትንሽ ገባ ያለ ጸጉሩ እንደዚህ ትንሽ ገባ ያለ ጠይም ቀጠን ያለ ሰው ዘሪውን የሚል ድምጽ ነው ሰማ ቀጠን ያለ ጠይም ሰው አንተ ማለት ድሮት ቦታ ነው አለ ያንተ ወንድም ነው አዎ ወንድም ነው ዘሩ ጸጉር እንደገባ አለ አዎ ዘሩን ሰማሪ ነው ዘሩን ሳንክሮ ማንንም ያቀር ሌላ ዘሩን የሚባል ካለ መውጣት ይችላል ምንም ችግር የለም መንፈስ ቅዱስ ራስን ቆም ተረጋጋ ራስን አይለ ያገባ ነው ልጅ አለው አዎ ስንት ልጅ አለው ሁለት ልጅ አለው ሁለት ልጅ አዎ ጉድ ኒውስ የሚል ድምጽ ሰማለው ወይ የምስራች የምስራች ልጅ አለ ሴት ልጅ አለ ልጅ ናት አዎ ላንተ ጸልይልህና የሱን ቅባት አንተ ይዘህ ትሄዳለህ አሜን እና ወደዚህ እናንተ ገቡ በሉ ዳህ አጨብጭቡላሽ አንደኛው ልጅ ወንድ ነው አንደኛው ወንድ ነው አንደኛው ሴት ዮሴፍ ዮሴፍ ለጌታ ከበረ ባህሩ የሚባል ሰው ታውቃለህ አዎ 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 ምን ነው የባለቤቴ ወንድም ነው እ የባለቤቴ ወንድም ነው የባለቤቴ ወንድም ነው ኦኬ ሌላ እመቤት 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 ባለቤቴ ነው ሃሌሉያ ይሁን ሰብሰባ ይሁን ሰብሰባ ይታይ ይሁን ሰብሰባ ይሁን ሰብሰባ ይሁን ሰብሰባ ለጌታ አበባ ያሳየኛል ከአበባ ጋር የተገናኘ ስም አበባ የዘሩን ባለቤት ነው ባለቤቱ ናት እግዚአብሔር ከዚህ ቀን ጀምሮ በሚገርም አይነት ባርኮት አንተን ይባርካል አሜን ወስተ ወግታስ ከዚህ ቀን ጀምሮ አሜን ይሄ ዘሪውን ላይ ደግሞ የሚገርም ቅባት ይመጣበታል ከዛሬ ጀምሮ በልስ ከዛሬ ጀምሮ የሚገርም ባርኮት የሚገርም ባርኮት ይባርካለሁ ይባርካለሁ ምክንያቱም ትልቅ ፍሬ የበዛበት ዛፍ ነው ማየው አሜን ምንድነው ስለ እግዚአብሔር ፍሬያማ አደርጋለሁ መልእክት ወለናንተ ማሱር ያለው ለሶስት ሰው ነገሩት ፍሬያማ እሆናለሁ ያላችሁ ነገሩት እሺ ዘይት የታለ